መራመድ በርታ በርታ ጉዞዬንም ቀጥል ሕይወትን ማድን መራመድ በርታ በርታ ጉዞዬንም ቀጥል ሕይወትን ማድን። የክርስቶስ ሰላም ይብዛላችሁ። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ዛሬ እግዚአብሔር በረዳ መጠን በአንድ ርዕሰ ጉዳይ ላይ ለመወያየት ነው በዚህ ስፍራ የተሰበሰብ ነው። የምንወያይበትን ርዕሰ ጉዳይ ከማስተዋወቄ በፊት ግን በዚህ ስፍራ ለመወያየት የተገኘ ነውን ወንድሞች በማስተዋወቅ ጀምራለሁ። እኔ አሳይሄ ለገሰ እባላለሁ። እንዲሁም በፊት ለፊቴ ያለው ወንድሜ ፍጹማን ግርማ ነው። እንዲሁም በስተቀኜ ሳሚ ቱራ አለ። በአንድ ርዕሰ ጉዳይ ላይ ለመወያየት ነው ወደ እናንተ የመጣ ነው። ሶስታችንም ደግሞ ወንጌላውያን አማኞች ነን። እንግዲህ በዚህ በወረርሽኙ ምክንያት ሐዋሳ ነው ያለ ነው። ይህን ውይይት የምናቀርብላችሁም ከዚሁ ከሐዋሳ ነው። ሐዋሳ የተገኘ ነው ደግሞ እረፍትም ስላገኘን በተከሰተው ነገር ምክንያት በእረፍት ላይ ሆነን በተለያዩ ጊዜያት እየተገናኘን ስንወያይ ነበረ። ከምንጫወትበትና ሸክማችንን ከምንጋራባቸው ጉዳዮች ደግሞ አንዱ ከቅርብ ጊዜ ወዲህ ሁላችንም እያነጋገረ ያለው የወንጌላውያን ካውንስል ጉዳይ ነው። የወንጌል አማኞች ምክር ቤት በቅርቡ ተቋቁሟል። ከዚህ ምክር ቤት ጋር ተያይዞ የተለያዩ ሀሳቦች ሲሰነዘሩ ነበር። በአንድ ወገን ምክር ቤቱ ለወንጌላውያን ያስገኛል የተባሉ የተለያዩ ጥቅሞችን በመዘርዘር እነዚህ ጥቅሞችን ያስገኛል፣ ስለዚህ ይሄ ምክር ቤት ሊደገፍ ይገባዋል የሚሉ በአንድ ጎራ አሉ። በሌላ ወገን ደግሞ እነዚህን ጥቅሞች ቢያስገኝ እንኳን የሚያመጣቸው ችግሮች ደግሞ ስላሉ እነዚህን ችግሮች ከግምት ውስጥ በማስገባት ይህንን ካውንስል ምስረታ ልንደግፍ አይገባንም የሚሉ ደግሞ አሉ። በመሀል ደግሞ ከየትኛው አቋም መያዝ እንዳለባቸው ያልገባቸውና ግራ በመጋባት ያሉ ደግሞ ብዙ ወንጌላውያን አማኞች እንዳሉ ይታወቃል። ስለዚህ በዚህ ጉዳይ ዙሪያ እኛም ስንነጋገር ነበርና የተነጋገርናቸውን ነገሮች ከሁሉም ጎራ የሚነሱትን ወደ ቴብል አምጥተን ለመነጋገር ለመወያየት ያሉንም ሸክሞች ለእናንተ ለማጋራት ስላሰብን ነው ይህንን ፕሮግራም ለማዘጋጀት ያሰብነው ማለት ነው። እንግዲህ የካውንስሉን ምስረታ ሂደት በምንመለከትበት ጊዜ ነገርን ያው ከስሩ ከመሰረቱ ማንሳት በጣም ተገቢ ስለሆነ ከምስረታ ሂደቱ ጥንስሱ እንዴት ተጀመረ ከሚለው ማየት በጣም ጥሩ ይመስለኛል። እንደ መግቢያ ለማንሳት ያህል ከሁለት ዓመት በፊት ሀገሪቱ ላይ ከፍተኛ የሆነ ሁላችንም የምናውቀው የፖለቲካዊ ለውጥ ተከትሏል። ይህንን ለውጥ ተከትሎ ደግሞ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መጥተዋል። ወደ ስልጣን ከመጡ በኋላ ለሀገራዊ አንድነት እንደ መሪ ከማሰባቸው የተነሳ በየሃይማኖት ውስጥ ያሉትን ልዩነቶች ማሸማገልና ማቀራረብ ያስፈልጋል አማኞችን በሚል መርህ የተለያዩ በዓለም ዘንድ ከፍተኛ ተቀባይነት ያስገኘላቸው ምስጋና ያስገኘላቸው ስራዎች ሰርተዋል። ይህንን ያደረጉት እንግዲህ በአንድ ቤተ እምነት ውስጥ አማኞች ሲከፋፈሉ እነዚህ አማኞች ዞሮ ዞሮ የሀገሪቱ ዜጋ ስለሆኑ ሀገሪም ላይ የሚፈጥረው አንድነት ላይ የሚፈጥረው ችግር ከግምት ውስጥ በማስገባት ነው ያንን ስራ ሲሰሩ የነበሩት። የዚህ አካል ነው አምና ሰኔ 13 2011 ዓ.ም ወንጌላውያንንም ጠርተው መካከላቸው ያሉ የተለያዩ ልዩነቶችን በማቀራረብ ወደ አንድነት እንዲመጡና ለሀገራዊ አንድነትም እንዲሰሩ የማበረታታት ስራ እየሰሩት ማለት ነው። ጠቅላይ ሚኒስትራችን እንግዲህ ያደረጉት ወንጌላውያንን ጠርተው ምንድን ነው ያላችሁ? ከኛ የምትፈልጉት ምን እንድናደርግላችሁ ነው የምትፈልጉት? ምንድን ነው ችግሮቻችሁ? መንግስት እንዲፈታላችሁ የምትፈልጉት? እነዚህ ነገሮች በግልጽ አውሩ ብለው ሰምተዋቸዋል። በትዕግስት ብዙ ነገሮች እንደሰሟቸው እናውቃለን። ያ ብቻ ሳይሆን እሳቸውም እንደ መንግስት ተወካይ መንግስት ከወንጌላውያን ጋር ባለውን ግንኙነት በተመለከተ ያሉበትን ፍረስትሬሽኖች በግልጽ አውጥተው ይሄ ነገር ያስቸግረናል እናንተን በተመለከተ የሚልም ነገር የተነጋገሩበት ጊዜ ነው ያለፈውና እንደ መጀመሪያ ጥያቄ አድርጌ ምናልባት ላነሳ የምችለው ይህንን ጅማሮ እንዴት አያችሁት? አንድ የሀገር መሪ ወንጌላውያን አማኞችን ቤተ መንግስት ድረስ ጠርተው ምንድን ነው ምን እናርግላቸው የሚለውን በትዕግስት የመስማቱን ነገር እሳቸውም ደግሞ ለእናንተ የሚጠቅማችሁ ይሄን ነገር ብታደርጉ የሚለውን ነገር እንደ ምክርም የመስጠት ነገር ነው የነበረው እና ይሄ ጅማሬ እንደኔ በጣም የሚደነቅና የሚያስመሰግናቸው ነው ብዬ አስባለሁ። እና ምን ስሜት ተሰማችሁ ይህን ስትመለከቱ? እንግዲህ አንተ እንዳልከው የካውንስሉ መመስረት ዋናው መሰረቱ የሰኔ 13ቱ ጠቅላይ ሚኒስትር ክቡር ጠቅላይ ሚኒስትር እነዚህን የሃይማኖት መሪዎችን ሰብስቦ ወይም ወንጌላውያን አማኞች መሪዎችን ሰብስቦ
ያነጋገራቸው ስብሰባ እንደሆነ ነው እናቀውና እንዲሁ እንደመነሻ ከሃይማኖት መሪዎች ጋር የአገር መሪ ቁጭ ብለው ተነጋግረው ችግሮቻችንን አንድ ላይ ደግሞ በመንሰራቸው ነገሮች ችግሮቻችንን ሶልቭ እናድርግ ማለታቸው ጥሩ ይመስለኛል። ብዙ ያልተለመደ ነው በእኛ ማገር ሳቸው ከሌሎች በሌሎች ሃይማኖቶች ላይ ያደረጓቸው ነገሮች በወንጌላውያን አማኞችም ላይ ይሄን ነገር ተግባራዊ ብናደርግ ለአስተዳደራዊ ጉዳዮቻቸው ስለሚመች ለነሱም ጥሩ መስሎ የታየውን ነገር ፎርዋርድ እንዲያደርጉ ያመቻቹት መድረክ በቀናነት ካየነው ጥሩ ይመስለኛል። እኔም የእናንተን ሐሳብ ነው ጋራው አሰይ በወቅቱ በርግጥ ለብዙዎቻችን ደስ የሚል ስሜት ነው የፈጠረው። የሀገር ጠቅላይ ሚኒስትር 400 የሚጠጉ የተለያዩ አገልጋዮች በአንድ ላይ ቁጭ ብለው ሲወያዩ በቴሌቪዥን መስኮት ማየት የጋራ የሆነ ደስታ ነው የፈጠረው። እንደውም ታስታውስ ከሆነ ጠቅላይ ሚኒስትሩ ወደ ኋላ ሄደው ታሪኮችን ያጣቀሱ ነበር ቀጥለው የሰጧቸውን ምክሮች ሲያጸኑ የነበሩት። ለምሳሌ የታድሶን እንቅስቃሴ የተቀዳንበትን ወንዝ ነው ወደ ኋላ ሄደው እየመዘዙ ሐሳብን በዝርዝር ሲያስረዱ የነበረው በውስጣቸው እንዴት እንደታነጹ ከዛ አልፈው ደግሞ ማህበራዊ ጉዳይ ላይ ከራሳቸው የተጽኖ አድማስ ያለፈ ነገርን እንዴት እንደሰሩ እየመሰከሩ ነበር ያወሩት። ያ በርግጥ ትልቅ የሆነ አውንታው የሆነ ገጽታ ያለው ምክር ነው የተሰጠው። በወቅቱ ከነበርንባቸው የቤት ውስጥ ብዙ አለመግባባቶች አንጻር እንዲ ያለ ምክር መስማቱ ጥሩ ስሜት ነው የፈጠረው። አውንታው የሆነ አምሮም ነው የተቀበልኩት እኔ በወቅቱ። አዎ የሚያነሳ ሐሳብ ነበር። በተለይ በ16ኛው ክፍለ ዘመን ከአውሮፓ የተነሳው የታድሶ እንቅስቃሴ አውሮፓን እንዴት እንደቀየረ ሰዎች በውስጥ መንፈሳዊ ተሐድሶን በሚያገኙበት ጊዜ ማህበረሰባቸውን፣ ፖለቲካውን፣ አካባቢያቸውን ሁሉ እንዴት እንደሚቀይሩ ከዛ በኋላ ስለመጣው የፕሮቴስታንት ወርክ ኤቲክስ ዓለምን እንዴት እንደቀየረና ሼፕ እንዳደረገ እነዛን ነገሮች በማንሳት እናንተም ከዛ ወንዝ ከተቀዳችሁ ከእናንተም የምንጠብቀው እኮ ይሄንን ነው የሚል ነገር በማለት የማነሳሳት ነገር አድርገዋል። ይሄ በጣም ኢንስፓይሪንግ ነበረ በእኔ በኩል። እንደውም ከሰኔ 13ቱ ስብስብ ጀምሮ አሁን በተቋም ደረጃ የደረሰበት ደረጃ ላይ የደረሰውን ሂደት አስመልክቶ አንዳንዶች ጋር ብዥታ አለ። ሂደቱን በተመለከተ እንደው እዚህም ላይ አንተ የምታነሳው ሐሳብ ኖሮ ወደ ቀጣዩ ብንሄድ ላለው። አዎ ሂደቱን በሰፊው በኋላም በዝርዝር የምናየው ነው። ግን ከሰኔ 13ቱ ስብሰባ ጋር በተያያዘ ስብሰባው የተደረገበትን መንገድ አንዳንድ ሰዎች ግር ያላቸው ነገር እንዳለ ተመልክቻለሁ። በስብሰባው ላይ ከተገኙ ከብዙ ሰዎች የጠየቅኩት ነው። እንግዲህ የተፈጠረው ብዥታ ምንድን ነው? ከወንጌላውያን አማኞችን ይወክላሉ የተባሉት አገልጋዮች ከተጠሩበት አጥር ከጥሪያቸው ነው የሚጀምረው። እንግዲህ ከብዙዎች እንደሰማሁት ከጠቅላይ ሚኒስትር ቢሮ ተደውሎ ጠቅላይ ሚኒስትሩ ሊያወሯችሁ ይፈልጋሉ ነገኑ የሚል አይነት ጥሪ ነው የተደረገው። እና የተለመደውን ይሄ ቢሮክራሲ አካሄድ ሃይራርኪ የተከተለ በቤተ እምነቶች በኩል ከወንጌላውያን ጋር ማውራት እንፈልጋለን እና ሰዎችን ወክላችሁ ላኩልን የሚለውን ነበር የምንጠብቀው። ምክንያቱም ቤተ እምነቶች የተለያየ ጥያቄ ይኖራቸዋል ለጠቅላይ ሚኒስትሩ ማቅረብ የሚፈልጉትና ይወክለኛል የሚሉትን ሰው ራሳቸው ወክለው እንዲልኩ ይጠበቃል። ግን ያ አልተደረገም። በስልክ ተደውሎ ኑ የማለት ነገር ነው። ሲሄዱም በምን አጀንዳ እንደሚያወሩ በዚህ በዚህ ዙሪያ ታወራላችሁ እንነጋገራለን የሚል ነገርም አልተባለም። እና ይሄ ለምን ሆነ ትክክለኛውን አካሄድ የተከተለ አይደለም የሚል ሩመር ከአንዳንድ ሰዎች በኩል እንሰማለን። ያ ብቻ ሳይሆን የተጠራው ወንጌላውያንን ይወክላል ተብሎ የተጠሩት የወንጌላውያን መሪዎች ራሳቸው እውነት የወንጌላዊን ኮሚኒቲ የወንጌላዊን ማህበረሰብ የሚወክሉ ናቸው የሚለው ጥያቄ ራሱ አንዱ ጥያቄ ነው። ምናልባት የሆነ ቦዲ ከቤተ መንግስት ደውሎ እየጠራ መሆኑ ወንጌላውያንን በትክክል ይወክላሉ ተብለው የሚታሰቡ ሰዎችን በዛ ስብሰባ ላይ በሚፈለገው ደረጃ እንዳይገኙ አድርጓል የሚል ጥያቄ ያነሳሉ። ትክክለኛም ይመስለኛል፣ እኔ እጋራዋለሁ። ለምሳሌ ከተገኙት እዛ ስፍራ ከታደሙት ሰዎች መካከል አንዳንዶቹ በወንጌላውያን ላይ እዚህ ግባ የሚባል ተጽዕኖ ያላደረጉ መሪም ብለህ የማትላቸው አንዳንዶቹ እንደውም ወንጌላውያን እምነት አይወክለኝም ራሴን አግልያለሁ ያሉ በሚዲያ ወጥተው እንደዛ ሁሉ የተናገሩ ሰዎች ማይክ ይዘው ልክ የወንጌላውያን ሀሳብ እንደሚያንጸባርቁ ነው ሲናገሩ የታየበት ነው። እና ይሄ ትክክለኛውን ይሄ ሃይራርኪውን የተከተለ በቤተ እምነት ደረጃ ተወክሎ የመጣ ሰው አለመኖሩ
የፈጠረው ችግር ይመስለኛልና በዚህ ዙሪያ ሩመር አለ። ሌላም የሚነሳው ነገር ምንድነው? የተጠራው ሰው ከአዲስ አበባ ብቻ ነው። የአዲስ አበባ አካባቢ ሰው ብቻ ነው የተጠራው። ወንጌላውያን አማኞች እንደምናውቀው በብዛት በሚሊዮን የሚቆጠሩ አማኞች ያሉት በክፍለ ሀገር ነው። እና ክፍለ ሀገር ያሉ አገልጋዮችስ ለመንግስት እኛ አካባቢ እንዲ ነገር አለ የሚሉት የሚናገሩት ነገር የላቸውም ወይ? ለምን እዛው አዲስ አበባ አካባቢ ተሽከረከረ? በእርግጥ በቤተ እምነት ደረጃ ሄድ ኦፊሶቻቸው አዲስ አበባ ስለሆነ አዲስ አበባ ያሉ ሰዎች ይወክሏቸዋል ተብሎ ታስቦ ሊሆን ይችላል። ግን ለቤተ እምነቶች ኃላፊነት ቢሰጥ ኖሮ ቤተ እምነቶች ያደርጉ የነበረው እዛው ከአዲስ አበባ ብቻ ሳይሆን በየክፍለ ሀገሩ ያሉትን እስቲ እናንተ ለጠቅላይ ሚኒስትራችን ልታቀርቡ የምትፈልጉትን ጥያቄ የምትሉትን ይዛችሁ ኑ ብለው ከየክፍለ ሀገሩ ከየቀጠናው እንደሚሰበስቧቸው የታወቀ ነው። እና ያ እድል በሚሊዮን የሚቆጠር አማኝ ያለው የክፍለ ሀገር አካባቢ ህዝብ ተወካዮች አላገኙም የሚል ጥያቄ የሚያነሳሉ። ሌላው ከሰኔ 13 ስብሰባ ጋር ተያይዞ የሚነሳው ብዙ ዲስከስ አልተደረገበትም ተብሎ በአንዳንድ ሰዎች ላይ የተነሳው ወደ አንድነት ነው የሚለው ሀሳብ ነው። አንዳንዶች በቅርቡ ሚዲያም ላይ እንዳየ ነው እኛ ራሳችንን ጠቅላይ ሚኒስትራችንን አደራጀን ብለን የጠየቅ ነው። ከኛ ወደ እሳቸው ነው ሄደው እንጂ ከእሳቸው ወደ እኛ የተጫነብን ነገር ስለሌለ የጠቅላይ ሚኒስትሩን ስም አታንሱ የሚል አይነት ነገር ሰምቻለሁ። እውነታው ግን ይህ ሀሳብ ቀድሞ የተነሳው ከጠቅላይ ሚኒስትራችን ነው። እንደውም ፋና ቲቪ ይመስለኛል ሙሉ ፕሮግራሙ ተሰራጭቶ ስመለከተው ነበርና ጠቅላይ ሚኒስትራችን የተናገሯቸው ነገሮች አሉ። ገና ውይይቱን ከመክፈታቸው የተናገሩት ምንድን ነው? የምታነሷቸው ነገሮች አንድ ከሆናችሁ መፈጸም አይከብድም፣ ለእኛ ቀላል ነው። አንድ ካልሆናችሁ ግን መንግስት ሊተባበራችሁ አይችልም የሚል ንግግር ተናግረዋል። እንደውም ያሉትን ቃል በቃል አንድ ካልሆናችሁ በመንፈስ አልተጠመቃችሁም ማለት ነው፣ በመንፈስ የተጠመቀ በአካል አንድ ነው ስለሚል አንዱ ናችሁ ነው ያኔ መንግስት ይተባበራችኋል የሚል ነገር ተናግረዋል። እና ይሄ ፖለቲካዊ ተጽዕኖ አንድ ካልሆናችሁ መንግስት አይተባበራችሁም የሚለው ነገር አስፈሪ ስለሆነ ተጽዕኖ ተደርጎባቸው ነው ወይ ወደዚህ ነገር የመጡ ተገደው የመጡ ያስመስላል የሚል ሩመር በአንዳንድ ሰዎች በኩል አለ የሚያስብልም ነገር አለው ነገሩን በምንመለከትበት ጊዜ። ከዛ በኋላ እንዴት እንደምትተባበሩ እንዴት አንድ ላይ እንደምትሰሩ የትብብር ምክር ሀሳብ የሚያመጣ ኮሚቴ መቋቋም አለበት ተብሎ የተካሄደበትን መንገድ በጣም በችኮላ የተደረገ ነው። ውይይት በቂ ውይይት ሳይደረግበት ነው የተካሄደው። አንድ ግለሰብ ነው አደራጁን የሚል ሀሳብ አቀረበው፣ ወደዛ በችኮላ ተካሄደ። እንዲሁም እንዴት እንተባበራለን በሚለው ዙሪያም እንዲያጠና የተዋቀረው ኮሚቴ ሲመሰረት ቤተ እምነቶች እኔን ወክሎ ከሌሎች ቤተ እምነቶች ጋር ያለንን ሪሌሽንሽፕ ወይም ከመንግስት ጋር ያለንን ሪሌሽንሽፕ አጥንቶ ያመጣልኛል የሚሉትን የራሳቸውን ሰው ወክለው የሚያምኑትን ሰው ወክለው የመስጠት እድል አልተሰጣቸውም ለቤተ እምነቶች። እንዲያው ነው ጠቁሙ ተባለ። ከዚህም ከዛም ራንደም በሆነ ሁኔታ እገሌ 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 ተባለ። ይህም ትክክለኛውን አካሄድ የተከተለ አይደለም። ቃለ ህይወት እንዴት ነው ከመንግስት ጋር መገናኘት የምትፈልገው? እንዴት ነው ቤተ እምነቶች እርስ በርስ ያላቸውን ግንኙነት መገናኘት የምትፈልገው የሚለውን የሚያጠናላት የራሷን ሰው መካነ ኢየሱስ የራሷን ሰው ሙሉ ወንጌል የራሷን ሰው ሌሎችም እንደዛ መወከል ሲገባቸው ነገሩ በዛ መንገድ አልተኬደም፣ ይሄም ትክክል አይደለም እና ፖለቲካሊ ሞቲቬትድ እንደሆነ እንድናስብ ያደርጋል የሚል በማህበራዊ ሚዲያዎችም በተለያዩ መንገዶችም ሰዎች ሲያንጸባርቁ ነበሩ። ኢቭን እዛ ስብሰባ ላይ የተገኙ ሰዎችም የተናገሩት ነገር ነው። እና እነዚህ ናቸው ከሰኔ 13 ስብሰባ ጋር በተያያዘ እኔም የሰበሰብኳቸው ሰዎችንም የጠየኳቸው በውስጥ ያሉ የሚነሱ ብዥታዎች ማለት ነው። ሊሞኒያ አሁን ካውንስል ተቋቁሟል። ቀጥሎ ሳሚ የምጠይቅ ጥያቄ ምንድን ነው መሰለ፣ ካውንስሉ በጣም አጓጊ የሚመስሉ ጥቅሞችን ይዞ እንደመጣ ተገልጾልናል። ለምሳሌ እንደ ሃይማኖት፣ እንደ አንድ ሀገሪቱ ውስጥ እንዳለ ሃይማኖት ወንጌላውያን መመዝገብ ይችላሉ፣ ሪኮግናይዝ መደረግ ይችላሉ የሚል ነገር ይዞ መጥተዋል። ከዚህ በፊት ወንጌላውያን አማኞች እንደ ሁለተኛና እንደ ሶስተኛ ዜጋ የሚታዩበት ጊዜ ነበር። ከፍተኛ መድሎ በየቦታው ይደረግባቸው ነበር። ያ መድሎ እንዳይደረግባቸው ድምፅ ሆኖ ወንጌላውያንን ወክሎ የሚቆም ነው የሚጋፈጥልን ተቋም ነው። ከአምልኮ ቦታ ጋር ከመቃብር ስፍራ ጋር የተያዙ ብዙ ጥያቄዎቻችንን ይመልሳል ተብሏል። ወደፊት የምናየው ይሆናል። ታዲያ እነዚህን ሁሉ በረከቶች ይዞ መጥቷል የተባለውን ካውንስል ብትቃወም ትችል ይሆን የሚል ጥያቄ ልሰንዝር። እውነት ነው እንደ ካውንስል
የመቋቋሙ የሚያመጣቸው ፋይዳዎች በሐሳብ በጽሑፍ ደረጃ ገለጻ ሲደረግ ህዝበ ክርስቲያኑን ያጓጓል። በቃ ምክንያቱም ብዙ ጠባሳዎች አሉብን እንደ ሀገር ያሳለፍናቸው ብዙ ተግዳሮቶች አሉ። እነዛንም ህመሞች ስለሚቀሰቅስ የጸሎት መልስ ነው ሳይ እንደ ሌሎቹ እኛም መብታችን በአደባባይ ጋዊ በሆነ መልኩ የሚከበርበት የሲዝን መጣ የሚል ስሜት ይፈጥራል። ግን አጠቃላይ ስዕሉ ውስጥ ያለው ኤሌመንት ይሄ ብቻ አይደለም ነው። እኛ ደግሞ ያሰጉን በዚህም አይነት ፕላትፎርም እንድናወራ የገፋፉን ሌሎች ጉዳዮች አሉ ነው። ከነዚህም ጉዳዮች ውስጥ አንዱ ፖለቲካዊ እውቅናን ለማግኘት ተብሎ መንፈሳዊ ስህተቶች መሰራት አለባቸው ወይ? እኛን እኛ ያደረጉን መንፈሳዊ ተክለሰውነታችንን የገነቡ ጉዳዮችን አጠይመን በይደር ይመጣል ያልፋል ብለን ዘለናቸው እንደው ሮጦ ፖለቲካዊ እውቅና ለማግኘት የሚደረገው ፍጥነት መዘዝ አለው፣ አደጋ አለው፣ ሊጤን ይገባል ነው። እዚሁ ላይ ደግሞ ተያይዞ ሌላው እንዲሁ አጠይመን ያለፍነው ጉዳይ በማህበርም ይሁን በሌላ መንገድ ስንዋቀር ከመንግስት ጋር ያለን ግንኙነት አስመልክቶ የሚመራን ስነ መለኮት አለ ወይ? እዛ ላይ የተሰጠ ትንታኔ አለ ወይ? አስበንበታል ወይ? ምክንያቱም እያንዳንዱ እርምጃችን ነገ የሚያመጣው መዘዝ ከከሰርን በኋላ አይደለም ማወቅ ያለብን። ዛሬ ቀድመን የማየት መንፈሳዊ ኃላፊነት አለብን ለትውልድ ከመራራት አንጻርና አዎ ጥቅሙ ደስ ይላል፣ ግን ሙሉ ስዕሉ ጥቅም ብቻ ላይ ያተኮረ አይደለም። ሌሎች ውይይት የሚፈልጉ ሴንሲቲቭ የሆኑ አቅጣጫዎችም አሉ። ከዚህ የተነሳ ስጋት አለኝ ነው የምለው እኔ። እሺ፣ ስጋቶች ተብለው ምናልባት ሊነሱ የሚችሉትን ነገሮች ወደ በኋላ ላይ በዝርዝር አንድ በአንድ እናያቸዋለን ብዬ አስባለሁ። ፍጽ ቀጥሎ የማነሳው ጥያቄ እንግዲህ የትብብር ምክር ሀሳብ የሚያመጣ ኮሚቴ 15 ሰዎች ያሉት ተዋቅሮ በዚህ መልኩ ካውንስል መመስረትና አንድ ላይ በትብብር መስራት እንችላለን የሚል ምክር ሀሳብ አቅርቧል። ያ ምክር ሀሳብ ተቀባይነት አግኝቷል በሁሉም ቤተ እምነቶች ጠቅላላ ጉባኤ ላይ። ግን አንዳንድ ነገሮችን በምመለከትበት ጊዜ የምክር ሀሳብ አምጪ ኮሚቴው ያቀረበው አጥንቼ ያቀረብኩት ያለው ካውንስሉ ይህንን ይመስላል ብሎ የነገረን ነገር ተጨብጦላችኋል፣ መልኩ ተጨብጦላችኋል ወይ የሚል ጥያቄ ማንሳት ፈልጋለሁ። ለምንድን ነው ይህንን የምለው? ማህበራዊ ጉዳዮች ላይ እንዴት እንደምንተባበር በግልጽ ተቀምጧል። ይሄን ነገር ካውንስሉ ያመጣልናል የሚለው ነገር ተዘርዝሮ የተቀመጠ አለ። ግን ዶክትሪናዊ ልዩነቶች እንዳሉ ደግሞ ይታወቃልና እነዚህ ዶክትሪናዊ ልዩነቶች ባሉበት ሁኔታ እንዴት ነው በአንድ ካውንስል ውስጥ በአንድ ጥላ ስር ሆነን መቀጠል የምንችለው በሚለው ጉዳይ ላይ በጣም ድብልቅልቅ ያለ ሀሳቦችን ከዚሁ ከኮሚቴው አባላት በግሌ እንደዛ ተደበላልቆብኛል እና ተይዞላችኋል እንዴት አንድን እንደሚደር ቅርጹ ምን እንደሚመስል አዲሱ ካውንስል ይሄኛው። አዎ ቅድም ምንድን ነው ይሄ ምክር ሀሳብ ኮሚቴው ወይም ይሄ ስለ ካውንስሉ መመስረት ራሱ ቤዝ የተደረገበት ከስብሰባው ጀምሮ እንግዲህ ሂደቱን አብራርታችሁታል እና ከዛ ጀምሮ ለምንድን ነው ይሄ የተፈለገው የሚለው ላይ ግልጽ የሆነ ነገር አልነበረም። እዛ ጋር የተነሳው የአስተዳደራዊ ጥያቄዎች ናቸው አብዛኛዎቹም ይመስለኝ። ጠቅላይ ሚኒስትሩም እንደ ሌሎቹ ሃይማኖቶች ይህንን የወንጌላውያን አማኞችን ያዩበት አንግል ችግር ያለብን በአስተዳደራዊ ጉዳዮች መስሏቸዋል ብዬ ነው የማስበው። ወይም ሌሎች ልዩነቶቻችን ብዙም ያልሆኑ ያን ያክል ችግር ያልሆኑ ነገሮች እንደሆኑ ነው የታሰበው። ና እንግዲህ ከዛ ነው የሚጀምረው ማለት ነው። የችግሩ ምንጭ ምንድን ነው? የወንጌላውያን አማኞች አሁን ከረንትሊ ያለው ችግር ምንድን ነው የሚለውን ካለማወቅ ይነሳል ብዬ ነው የማስበው። ኦፍኮርስ እነዚህ የተነሱት የማህበራዊና አስተዳደራዊ ሾዎች አሉብን በየቤተ እምነቱ። ግን የትኛው ነው አንገብጋቢው? የትኛው ነው ቀድሞ መምጣት የነበረበት? ወይም አሁን ለወንጌላውያን አማኞች ትልቅ ፕሮብለም የሚሆነው የትኛው ነው የሚለውን ብዙም ኢንፋሲስ የሰጠ አይመስለኝም። አንዱን ለመፍታት ሌላኛውን የመደፍጠጥ ሂደት የተካሄደበትም ይመስለኛል። ስለዚህ እንዳልከው የማህበራዊ ጉዳዮችን ሶልቭ ለማድረግ ተኪዷል። ይሄ እንግዲህ ወደፊት ምና ይሆናል፣ ምን አይነት ምላሽ ይሰጣል የሚለውን ምና ይሆናል። ነገር ግን ይሄ ሲካሄድ ትልቅ
ትልቅ ኢሹ ተደፍጥቷል ወይም ተጋርዷል ብለን ነው ተሸፍኗል ብዬ ነው እኔ ማስበው። ስለዚህ ዶክትሪናል ኢሹ ላይ ወይም አስተምህሮ ላይ ትልቅ የሆነ ጥያቄ ነው ያለው። ውጅንብርም የሚፈጠር ነገር ነው የሰጡት የምክር ሐሳብ አቅራቢ ኮሚቴ አባላት በየሚዲያው ላይ የራሳቸውን አስተያየት ሰጥተዋል። ስለዚህ ጉዳይ ሲጠየቁ ሁሉም የራሱን የተለያየ ነገር ነው የሚለው። አንዳንዱ ኖ የአስተምህሮ ችግር የለብንም ሲጀመር ጀስት የፍቅር ነበርና በቃ እዛው በምክር ሐሳብ ኮሚቴው 9 ወር አብረን በነበርንበት ጊዜ ሶልቭ አርገነዋል ይሄ ነገር ወደ አባላቶቻችን እንዲሰርጽ ነው ምንፈልገው የሚል ሐሳብ የሚያራምዱ አሉ። አንዳንዶች ደግሞ አይ ወንጌላውያንን ማይመስል የወንጌላውያን አማኞች አካሄድ ያልሆነ አስተምህሮ ማይከተል በልምምድ ምን ለያያቸው አሉበትና ይሄ ነገር መጣራት አለበት። ይሄ መቼ ነው የሚጣራው ሲባል ደግሞ ሁለት አይነት አይዲያውንም ይመጣል። አንዳንዱ አሁን እንግዲህ በካውንስሉ በኩል የቀረቡ እነዛን 7ቱን ያስተምህሮ አንቀጾች ተቀብለናል በዚህ መሰረት ነው ያደረግነው ይባላል። በሌላ በኩል ደግሞ ወደፊት እንወያያለንም የሚሉ ሰዎችም አሉ። ስለዚህ ምንድነው ይሄ ምክር ሐሳብ ኮሚቴው ስላስተምህሮ ጉዳይ ምን ላይ ነው የተስማማው የሚለውን እኔ ክሊር ፒክቸር የለኝም። ብዥ ያለ ነገር ነው የሚታየው። ስለዚህ ይሄ ነው ለማለት የካውንስሉም ወደፊት ምንድነው ሊያሳየን የሚችለው የሚለውን ነገር በተግባር ምናያቸው ነገሮች ስላሉ ቅርብ ጊዜም ምሳሌ ልናነሳቸው የምንችላቸው ነገሮች ስላሉ መንፈሳዊ ህብረትም የሚመስል ዶክትሪናልም የሚመስል በሌላ በኩል ሲጠየቅ ደግሞ ኖ ስለዚህ ጉዳዮች አይደለም እኛ በመዋናነት ከመንግስት ጋር ያለንን ነገር ምንፈታበት ነው የሚሉትም ነገር አለና ምን እንደሆነ ራሱ የሚጨበጥ ነገር የለውም እነት ለመናገር። ለዛ ነው ብዙ ሰው ይሄ ነገር የተምታታበት የሚመስለኝ። ስለዚህ መከራከሪያችን የሆነ አንድ ቤዝ አይኖረው እኔ የሆነን ሐሳብ ነው ይዤ የምነሳው ሌላ ሰው ደግሞ አይ በራሱ በኩል ከአንዱ የሰማውን ይዞ ይነሳልና ምክር ሐሳብ ኮሚቴው የተጨበጠ አስተምህሮ ላይ ምን አይነት አቅጣጫ ነው ያለው የሚለውን አላስቀመጠም። ፍጼ በደንብ ገልጾታል። ግራ መጋባቱ እኔም ጋር አለ። ለምንድን ነው ግራ የተጋባሁትም ብዬ ራሴን ጠይቄያለሁ። አንደኛ የምክር ሐሳብ አምጪ ኮሚቴ አባላቱ ትራክ ሪከርዳቸው በዚህ መልኩ ከመሰባሰባቸው በፊት የነበራቸውን ታሪክ ወደ ኋላ ገልጬ ስመለከት የተለያየ ጥግ ላይ ያሉ ናቸው። በሚወክሉት አስተምሮ በሚያራምዷቸው ልምምዶች በተደጋጋሚ ደግሞ ሚዲያ ላይ ወጥተው በሚናገሯቸው ነገሮች የተራራቁ እንደሆኑ እያየን የመጣ ነው። እሱ ጋር ይጀምራል የኔ ግርታ። ግን ደግሞ እቺ የዘጠኝ ወሯ በጋራ አንድ ጠረጴዛ ዙሪያ ቁጭ ብሎ የመወያየቱ የመቀራረቡ አይነት ልምድ የፈጠረው ስሜታዊ ተጽዕኖ የምክር አምጪ ኮሚቴ አባላቱን በግል በሚዲያ ላይ ወጥተው ሲናገሩ የሚያወሩትን ነገር ፈጥሮታል ነው። ያ ማለት ደስታቸው ከፊት ይልቅ እንደው በጣም መቀራረባቸው እሱን የሚያወሩት ነገር አለ። ደግሞ ሰብሰብ ብለው በስብሰባ ደረጃ በጽሑፍ ደረጃ በአቋም ደረጃ አንቀጽ በአንቀጽ የሚገልጿቸው ነገሮች እርስ በርሱ ይጋጫሉ። ምክንያቱም ልዩነታቸው ያሉትን መንፈሳዊ አንድነትና ህብረት ለመፍጠር እንደዛ አይነትም ደግሞ ትሬንድ እንዲኖራቸው የሚያገዝ አይደለም ነው። የነዚህ የሁለት ነገር አለመጣጣም እኛ ተመልካቾቹ ጋር በጣም ኮንፊውዥን ፈጠረ ነው። ይሄ ግርታ ደግሞ እነሱ ለማጥራት ምንም የሄዱት እርምጃ የለም። ስለዚህ የኛ ግርታ የሚጀምረው እነሱ ጋር ነው። እነሱም እንዳልተግባቡ ያሳያል ነገሩ። እነሱም የገባቸው አይመስልም እውነት ለመናገር። በሂደት እናጠረዋለን የሚል ታኝኮ ማይዋጥ አስፈሪ ተስፋ ነው ሲሰጡ የሚታየው። እና ይሄ ነገር ሪፍሌክሽኑ ደግሞ እኛ ጋር አደገኛ ሆኖ ነው የመጣው። ያንን ኢኮ አላዩትም። እና በደንብማ ግርታ አለ አለ ነው የምለው። ያስተምረው ልዩነት እንዴት አድርገን እንሄዳለን በሚለው ዙሪያ በጣም ድብልቅልቅ ያለ ነገር ነው የተሰጠው። ቅድም ፍጼም እንዳነሳው እና እኔ እንደውም 4-5 ጎራ የሚያወሩትን ነገር መድቤዋለሁ። እንግዲህ የትብብር ምክር ሐሳብ ያመጣል ተብሎ የተቋቋመ ኮሚቴ አንድ ወጥ ነገር ላይ ነው መድረስ ያለበት መጨረሻ።
አንድ ወጥ ነገር ላይ ደርሶ ይሄ ነው ብሎ ነው ማቅረብ ያለበት። ግን እዛው ኮሚቴ ውስጥ ያሉ ሰዎች የሚናገሯቸው ነገሮች በጣም የተራራቁ ናቸው። ቀጥሎ በቪዲዮ እናያቸዋለን፣ እንደ ማስረጃ ቪዲዮም ስላዘጋጀን ማለት ነው። አንደኛው ነገር ምንድነው የሚባለው? መሰረታዊ በሚባሉት ዶክትሪኖች ተስማምተናል፣ አማድ በሚባሉት ዶክትሪኖች ተስማምተናል፣ የተቀሩት ዶክትሪኖች ጥቃቅን ናቸው የሚል አቋም አለ። ገብተን እናስተካክላቸዋለን፣ ባናስተካክላቸውም ጥቃቅን ስለሆኑ ተቻችለን እንሄዳለን፣ በመሰረታዊ ነገር ግን እንግባባለን፣ ወንጌላዊነትን አንድ በሚያደርገው ነገር እንግባባለን የሚል ሀሳብ። ሁለተኛው ደግሞ ሌላ የዚሁ የኮሚቴው አባል ደግሞ የሚናገሩት ነገር መሰረታዊ በሚባሉ ነገሮች ሁሉ ሳይቀር ልዩነት አለን። የወንጌላዊነትን አይደንቲቲ ዲፋይን የሚያደርጉ ዶክትሪናዊ ጉዳዮች ላይ፣ ልምምዶች ላይ ልዩነት አለን። ስለዚህ ገብተን እነዚህ ነገሮች እንነጋገርባቸዋለን። ከተነጋገርን በኋላ ከተስማማን እነዚህ ሰዎች ወደ ወንጌላዊነት ከመጡ ወደ ወንጌላዊነት እምነቶች፣ ዶክትሪኖች አምነው ከመጡ አብረን እንቀጥላለን፣ ካልመጡ ይወጣሉ የሚል ሀሳብ ደግሞ ከሌላ የኮሚቴው አባል ተሰንዝሯል። ሌላ በሶስተኛ ደረጃ ደግሞ አይ ዶክትሪን የሚባል ነገር ችግራችን አልነበረም፣ ችግራችን የነበረው የፍቅር እጦት ነው። የሆኑ ወገኖች ስለሚጠሉን ሩቅ ለሩቅ ሆነ ድንጋይ ስለምንወራወር እንጂ ያን ያህል ችግር አልነበረም። እና አሁን ፍቅሩ ደግሞ መጥቷል፣ ችግሩ ተፈቷል፣ ፍቅር በፍቅር ሆነናል፣ አንድ ላይ ሆነናል። ቅድም ፍጼ እንዳልከውም ይሄኛ ጋር የተፈጠረው ፍቅር ህዝቡም ጋር እንዲወርድ ነው ፍላጎታችን የሚል አይነት ዶክትሪን ሳይሆን የፍቅር እጦት ነው ችግራችን፣ እና ችግር የለውም ከአሁን በኋላ ተሶልቭ ተደርጓል የሚል አይነት ደግሞ ነገር እዛው ኮሚቴ ውስጥ ያለ ሰው ሲናገር ታያለ። ሌላ አይነት ደግሞ አለ። የምን ዝም ተብሎ ነው እንጂ ድሮም ይሄን ያህል ትልቅ ስህተት እንዳለ ሲለፈፍ የነበረው ያለው ስህተት እዚህ ጊባ የሚባል አይደለም። የተደራጀ የስህተት ትምህርት ያለው ማን አለ? ጎበዝ የስህተት መምህር ማን አለና ነው እንዲሁ ዝም ተብሎ ነው ሲጮህ የነበረው የሚል አይነት አንደምታ ያለው ንግግር ደግሞ እዛው ኮሚቴ ውስጥ ካለ ሰው ትሰማለህ። እና ካውንስሉ የቱን ነው የሚመስለው የሚለው ግራ ነው የሚገባ። የተለያዩ ሀሳቦችን እንግዲህ እነዚህ ሰዎች እያንጸባረቁ እስከሆኑ ድረስ በየትኛው ሀሳብ ነው የተቋቋመው ካውንስል የሚመራው የሚለው ነገር በጣም ግራ የሚያጋባ ነው። እና ለማስረጃም የሰበሰብናቸውን እነዚህን ቪዲዮዎች፣ አሁን ያወራናቸውን ነገሮች የሚገልጹ የኮሚቴው አባላት የተናገራቸውን ንግግሮች ቀጥለን ተመልክተን እንመለሳለን። መሰረታዊ ችግር ኖሮ አልነበረም፣ ትምህርት ምናምን አይደለም። ቴብል ላይ ስናወጣው በትምህርትም ቢሆን ማለት ነው 90% በላይ ትምህርት ላይ አንድንን የትምህርት ልዩነታችን በጣም ጥቂት ነች። እሱም ደግሞ ሜጀር እንደዚህ የሚያንቀጠቀጥ ልዩነት ሳለ የመረዳት ልዩነት ስንነጋገር 2% አትሆንም ልዩነታችን። ምንም አብዛኛው አንድ አይነት ነገር ዩኒፎርም ያልሆንባቸው አንዳንዶቹ ልምምዶች ሊሆን ይችላል፣ አንዳንዶቹ ደግሞ የአንደርስታንዲንግ ልዩነቶች ዛትስ ኖት ሜጀር ገብቷል። ሜጀር አለ ከመንግስተ ሰማያት የማያስቀር የማያስገለክል ሊሆን ይችላል። ሜጀር አለ ስር የሰደደ የስህተት አስተማሪና ትምህርት ወጥ የሆነ የታሰበበት እንደው የቤተ ክርስቲያን ነገር ሊያናጋ የሚችል ጎበዝ የስህተት አስተማሪ አለ ብዬ እኔ አላስብም። አብዛኛው ስህተት የምንለው ነገር ከአሳቾች ወጣ ሳይሆን ከተሳሳቱ ሰዎችና ከማያውቁ ሰዎች የተዋጣ ነገር ነው። ይሄ መድረክ ለዛም እንኳን መፍትሄ ነው የሚሆነው። የአስተምህሮ ችግር አለ፣ የልምምድ ችግር አለ፣ የህይወት ችግር አለ፣ በደንብ ከውስጥም ከውጭም አለ እና ወንጌላውያን ነን ወይስ አይደለንም? ወንጌላውያን አማኞች ምን አይነት ናቸው ብለን እንድንጠይቅ ሁሉ ሆነናል። ሁሉም ወንጌላዊ አማኝ ነው የሚለው ልምምዱ በጣም እንግዲህ ወንጌላዊ እምነት ታሪክ አለው፣ ዳራ አለው። ከሱ በጣም የወጣ ነው። ከእግዚአብሔር ቃል አስተምሮ የወጣ ልምምድ ያላቸው ብዙዎች አሉ። ብዙ ተወዛግበናል አለ። እኔ አንድም ይሄ መድረክ ይጠቅማል ብዬ የማስበው ለመተራረም ያግዘናል ብዬ አስባለሁ። የለም በዚህ መንገድ መቀጠል የለብንም ለመባባል እድል ይፈጥራል። ብንነጋገር ቁጭ ብለን መተራረም ብንችል የሚቀርበው ይርቃል። በኃይል የራቀው ደግሞ ይሄኛው ስለማይሆነው ስለማይመቸው ይወጣል። ስለዚህ ወደዚህ ካውንስል ገብቶ ከዚህ በፊት ያላቸውን ልምምድ፣ ከቃል ውጭ የሆነውን ልምምድ፣ የካውንስሉ አባላት የማይስማሙበትን ልምምድ ይዞ መቀጠል የሚያስችል አይነት አይደለም። ስለዚህ መቀጠል የማይችሉ ይኖራሉ ብዬ አስባለሁ። እኛ ልዩ ልዩ መሆናችን ይቀጥላል። ወደፊት እግዚአብሔር የአንድ አይነት አምላክ አይደለም፣ የልዩ ልዩነት አምላክ። እያንዳንዱ ቤተ እምነት እያንዳንዳችን የመጣንባቸው ቤተ እምነት የየራሳቸው ወጥ ማንነት አለ። እሱን ማንነት የሚጨፈልቅ እንዳይሆን
ጥንቃቄ ተደረገ። ከኢትዮጵያ ቪዥነሪ አብያተ ክርስቲያናት ህብረት የሚባል አለ። እንደተጠበቀ ህብረቱ ተጠበቀ። ቀጥ ኢትዮጵያ ፔንቴኮስታል አብያተ ክርስቲያናት ህብረት የሚባል አለ። ቀጥ የመካነ ኢየሱስና የቃለህት ጉዳይ እንኳን ያው ለረጅም ጊዜ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን የመሰረቱ ትልልቅ ቤተመንግስት እነኚህ ቤተመንግስቶች እነኚህ ህብረቶች ህብረትነታቸው እንደቀጠለ ተኪ እንዳይሆን ጥንቃቄ አድርገን የሚገርም በቃ ፈውስ ነው እግዚአብሔር ያደረገው። እና ትምርት አይደለም ዋናው ሰይጣን የዘራው ጥላቻ ነበር። ገብቷል ውስጥ ሰው ውስጥ ጥላቻ ነበር። የምክራሳብ አቅራቢውም ላይ የነበረው መንፈስ ወደ መልካምነት የተለወጠው ወንድምነቱ በልጧል። አሁንም እየነገርኩክ የነበረው ነገር ህብረት በለጠብን ከዶክትሪኑ ከክርክሩ አንተንዲነ ከመካሰሱ ወንድምነት በለጠ። ስለዚህ አሁን በወንድምነት ተሳሰረን ማለት ነው። እንግዲህ ቪዲዮን ተመልክተን ተመለስን። ሳሚ ቪዲዮን ስታየው እንደተሰማ ማወቅ ፈልጋለሁ። አንድ ኮሚቴ ውስጥ ያሉ አንድ ሐሳብ ይዘው ይመጣሉ ተብሎ የሚጠበቁ አባላት የተለያየ ሐሳብ ነው የተለያየ ምክር እንዳላቸው ነው ሲያቀርቡ የነበረውና ለምን እንዴት እንደዚህ ሊሆን ቻለ? እንዴት እንኳን አንድ ወጥ ይሄ ነው ካውንስሉ የሚመስለው የሚለውን ሐሳብ ይዘው በመጣት እንዴት ተሳናቸው የሚለው ልክ አሁን ቪዲዮ ላይ እንደምናየው ወጥነት የለም። የተለያየ ሐሳቦችን ነው ሲያስተጋቡ የሚታየው። እንደው የሚመስለው የሆነ በቃ ያለቀ ተልኮ ተሰጥቷቸው እሱን ተፈጻሚ ለማድረግ ሩጫ ውስጥ ያሉ ነው የሚመስለው። ይሄ ደግሞ ሲሮጡ የታጠቁት ይሆናል ነው። ስለዚህ ጫና ያለበት ስብስብና ለሩጫ በቃ እየታገለ ያለ ነው የሚመስለው። ቁጭ ብለው ጊዜ ወስደው አውጥተው አውርደው እያንዳንዱን መዘዝ ሊያስከትል የሚችለውን አስከትሎቱን ሚዛን ላይ አስቀምጠው ጨርሰው የመጡ አይመስልም። በቃ ጓዳው እንደሆነ ይሁን ሳሎኑ ይመር አይነት ፍጥነት ነው እኔ የማያለው በዚህ ላይ ይሄን የታዘብኩት አሲ። አዎ ማለት የተሰማኝ ነገር ቪዲዮን ሳየው የተለያየ አይነት መልስ ነው እንደተባለው ከተለያዩ ጫናዎች ሊሆን ይችላል። ነገር ግን መጨረሻ ላይ ይሄ ነገር ወደ ምን ያዘነበለ ነው የሚለውን ነገር ደግሞ የተለያዩ ፍንጮችን ታገኛለ። እንግዲህ ይሄንን ምክራሳብ ኮሚቴ ከመሰረቱ ዋና ዋና ከሚባሉ ሰዎች ውስጥ ዋናዎቹ ይሄ የስተት አስተማሪ የተደራጀ የስተት ትምህርት የለም ወደሚለው ነው የሚያዘነብለው። እና የተደራጀ የስተት አስተማሪን ትምህርትም የለም ወደሚለው ያዘነበለ ይመስላል። ይሄንን ከምንድነው የምናቀው? ካውንስሉ የተቋቋመበት የመጨረሻው ቀን ላይ ወይም ይሄ ጋዜጣዊ መግለጫ የሰጠበት ቀን ላይ ምክትል ፕሬዚዳንቱ ልዩነቶቻችን መሰረታዊ አይደሉም ብለዋል። ልዩነቶቻችን መሰረታዊ አይደሉም ካሉ እንግዲህ ወዴት ያዘነበለ እንደሆነ ማየት እንችላለን። ወደ አንደኛው ሳይድ የያዘ ነው ቀደም ከተሰጡት ወይም አሁን ቪዲዮ ላይ ካየናቸው ወደዛ እየሄደ ነው ማለት ነው። ስለዚህ ካውንስሉ በዚህ ላይ ቆሞ ነው ማለት ነው ሊያስተካክል የሚችለው። አሁንም ስላስተምሮ ጉዳይ ሲነሳ ካውንስሉ ምን ብሎ ያስባል? ያስተምሮ ብዙም የሰፋ ልዩነት የለብንም። ስለዚህ ቀደምም የተባለውስ ደግሞ ይገባል እዚህ ጋር ዋናው ፍቅር ነው ጥላቻዎቻችንን እናስወግድ የሚሉ አይነት ሶሉሽኖች ሊሰጡ ነው። ስለዚህ ያስተምሮን ልዩነት እንግዲህ አንደኛ አኮስሶ የጀመረ ካውንስል ነው አኮስሶ ነው የጀመረው። ሁለተኛ ማኮሰሱ ብቻ ሳይሆን ሊፈታው የሚችለውን በምን አይነት መንገድ እንደሆነ ስታይ ፍቅርን ነው እየሰበኩ ያሉት። በፍቅር አንድ ላይ በመሆን ምክር ሐሳብ ያቀረበው ኮሚቴ በዘጠኝ ወሩ አብረው በጣም አንድ እንደሆኑ ወይም ይሄ የነሳ እና የጸሎት ጊዜ ኖሯቸው በጣም የሚገርም ጊዜ እንደሆነ ሲናገሩ ሰምቻለሁና ስለዚህ አሁንም ለሰዎቹ የሚያስፈልገው በዚህ በአስተምሮ ጉዳይ መወያየት ምናምን ሳይሆን እንደ ትልቅ ሶሉሽን ሊወስድ የሚያስበው የሚመስለው ሰዎቹ አብሮ መተቃቀፍን ፍቅርን ነው እየተሰበከ ያለው። በእርግጥ በጽሑፍ ደረጃ የተቀመጡ እኮ አሉ። እሱን ሳይሆን እነዚህ 15 ወይ 14 የምክር ሐሳብ አቅራቢ ኮሚቴዎች እንዴት ነው ያዩት የሚለው ነገር ለዚህ ሪፍሌክሽን ይሆናል። ምንድነው የአስተምሮ ልዩነት ላይ የወሰዱትን ነገር ማንንም ያክሰው የለም ቀደም እንዳልነው
በፍቅር በፍቅር ነው ሶልቭ ያደረግነው የሚል ነገር ነው የነገሩን ያሉት። ስለዚህ አሁንም ከዚህ በኋላ ምን ቀጥለው በፍቅር አንድ ላይ ሆነን እነዚህን ችግሮቻችን ወደፊት እየተወያየን እንፈታለን ወደሚለው ያዘነበለ ይመስለኛል። እንግዲህ ምክር ሐሳብ ኮሚቴው ነው ለካውንስሉ ይሄንን አመቻችቶ ያቀበለው። ካውንስሉም ይሄንን ሐሳብ ያራመደው ነው። ይሄንን ደግሞ መንፈሳዊ ህብረት ማድረግ እንደምንችል ሰሞኑን በተላለፈው በቴሌቪዥን ላይ በተላለፈው ያንድ ወር የነሳና የጾም ጊዜ ላይ አይተናል። የትምርት ልዩነት ስለሌለን ሰዎች የማንኛውም አይነት ሐሰተኛ የሚባሉትም ጤነኞችም ተደብላልቀው ነበር መድረክ ላይ ሲወጡ የነበሩትና ወደዛ ያዘነበለ ይመስላል። በጽሁፍ ያለውና ተግባር ላይ ያለው ይለያያል ለማለት ፈልክ። ትክክል። እኔም እንደዛ አይነት ስሜት ነው የተሰማኝ። ግን ፍጽ ያሁን አንተ ወደ ሰጋው አቅጣጫ ነገሮች እየሄዱ ያሉት መጀመሪያ ብለው ከጀመሩት ነገር አይመስልህም? ምንድነው ብለው የጀመሩት? ልዩነታችን መሰረታዊ አይደለም፣ በመካከላችን ያሉት ልዩነቶች ጠቃቅን ናቸው የሚል ኮንቪክሽን ይዘው ነው የጀመሩትና ይሄንን ይዘው መጀመራቸው አሁን አንተ የሰጋውን አይነት ህብረት እንዲመሰርቱ ያደርጋቸዋል። ጠቃቅን ከሆነ ለምንድነው አብረን ማንቀጥለው የሚለው ነው። እንደውም እዚህ ጋር አንድ ተዛለኛ አሁን ዶክተር ማሙሻ ይመስለኛል በኢቫንጀሊካል ሾው ላይ ቀርቦ ከዛሬ 100 ምናምን አመት በፊት የኢቫንጀሊካል ሙቭመንት በሚጀምርበት ጊዜ ከተለያየ አይነት እምነት ከተለያየ አይነት ዲኖሚኔሽን የመጡ ቤተ እምነቶች አንድ ላይ ሆነው እኮ ነው ወንጌልን የሰሩት እና ያንን ዞር ብዬ እኔ ሳይ ዛሬ በእኛ አፍራለሁ እኛ ለምን እንከፋፈላለን የሚል አይነት ነገር ተናግሯልና እንግዲህ ታሪክን እንዴት ዶክተር ማሙሻ እንዳየው አላቅም። ፐርሰናሊ ግን የኢቫንጀሊካልን ታሪክ በመናጠናበት ጊዜ ሙቭመንቱ ሲጀምር ኢንተርዲኖሚኔሽን አልነበር። እውነት ነው፣ ፕሪስባይተሪያን፣ ባፕቲስት፣ ቤተክርስቲያን፣ አንግሊካን ሁሉ አንድ ላይ ሆነው ነው ለዓለም ወንጌልን እንስበክ በሚል ትልቅ ሙቭመንት ፈጥረው ወንጌል ወደኛም የደረሰው። ግን በመካከላቸው የነበረው ልዩነት ምንድን ነው ስትል በጣም ጥቃቅን ነው። እነዛ ልዩነቶች አክስፈው ተለያይተው ነበር። ግን ለምን እንለያያለን? ጥቃቅን እኮ ነው አሉ። ምንድን ናቸው ልዩነቶቹ? ህፃን ልጅ እናጥምቅ፣ አዋቂ እናጥምቅ የሚል አይነት። ስናጠምቅ ሰውየውን ሙሉ በሙሉ ወደ ውሃ እናጥልቀው ወይስ በመርጨት እናድርገው? የጌታ ራት መታሰቢያ ብቻ ነው ወይስ የክርስቶስን ሀልወትም ያመጣል? አይነት እንደዚህ አይነት በጣም ጥቃቅን ልዩነቶች ናቸው የነበሩት እና እነዛን ቀርፈው በአንድነት ወንጌልን መስራት ችለዋል። የነዚህን ምሳሌ ወስደን አሁን ለኛ ባለው ኮንቴክስት ይሄን የሚያክል አንዳንድ ነገሮችን ስንሰማ በጣም የሚያስደነግጡ የሚመስሉ የዶክትሪን ልዩነቶች ባሉበት ሁኔታ አብረን እኮ መስራት እንችላለን። ኢቫንጀሊካልም እኮ ከዚህም በፊት በታሪክም ስናይ አብረው ነው የሰሩት የሚለውን ነገር ለማጽደቅ መጠቀም እንችላለን ወይ? አሁን ጥቃቅን ነው ልዩነቶቻችን በመካከላችን ያሉት። በጣም የገረመኝ ነገር ቢኖር ልዩነቶቻችን 2% ቢሆኑ ነው የሚል ምክር ሐሳብ ውስጥ ያለ ሰው እንግዲህ ይህንን ከ2% በታች ነው ይላሉ። ጥቃቅን ነው ለማለት እንግዲህ ኳንቲፋይ አድርገው ሲያስቀምጡ እሱንም አይሞላም እንዲያው ያን ያክል ደግሞ እንዲያው ይህን ያክል የሚያንገበግብ አይነት ስህተትም የለን ብሎ የሰጡ ሰዎች አሉ። ይህንን ነው ማለት ነው ቤዝ አድርገው የመጡት። እንዲህ ፓብሊክ ለሆነ ሚዲያ እንደዚህ አይነት መልስ ከሆነ የተሰጠው ልዩነቶቻችን ጥቃቅን ናቸው የሚለውን አምነዋል። ይሄንን እንግዲህ የተለያዩ ኃላፊዎች በየደረጃው ያሉት ሲያስተጋቡት ነው የሰማ ነው። የተለያዩ መድረኮች በተገኘበት ይሄንን ነገር ሊነግሩን ነው የሚፈልጉት። እውነት ግን እንደዛ ነው ወይ ብለህ ለጠየከኝ እነሱ 7 ብሎ ያስቀመጧቸው እነዛ አማድ የሚባሉ ትምህርቶችን እያንዳንዱን ወደ ውስጥ ገብተን ስናይ አብዛኛዎቹን ማንስማማባቸው ሰዎች ናቸው ካውንስሉ ላይ አሁን ያሉት አንድ ላይ ተቀላቅለው። እንግዲህ ምክር ሐሳብ ኮሚቴው ላይ የነበሩ ሰዎች አጥንተው ያቀረቡት ነው ይሄ 7 የእምነት አንቀጽ የተባለው። እዛ ውስጥ አስተምሯቸው ተቃራኒ የሆኑ ሰዎች ናቸው ያጠኑት ውስጥም አሉበት። ስለዚህ እነዚህ ሰዎች ምን ብለው ነው ቀይረው ነው ሐሳባቸውን የሚለውን አናቀውምና በጣም ትልቅ ዲፍረንስ ነው ያለን። ትልቅ ዲፍረንስ ደግሞ ልምምድ የሚለውን ነገር እንደው ትተነው አሁን የተጻፉት ላይ ራሱ እኮ አንስማማም አማድ የተባሉት ላይ ራሱ አንስማማም። መስማማት ማለት በአንድ መድረክ ላይ የሆነ አንቀጽን አብሮ ቆሞ ማንበብ ማለት አይደለም። በቃ ለረጅም ጊዜ ይህንን ትምህርት ተቃርኖ ይሄኛውን ከ7 አንቀጾች ውስጥ አብዛኛውን ተቃውሞ እያስተማሩ ያሉት
ለራሳቸው ህብረት ደግሞ እንደ አማር ትምርት አድርገው ያንን እየወሰዱ ያሉትና በጤናማ መንገድ እየሄዱ የነበሩ አብያተ ክርስቲያናትን ሲያንጓጥጡ የነበሩ ሰዎች ነበሩና ምን ሆኖ ነው በዚህ ፍጥነት በቃ ሊዩነታቻችን የሉም በቃ እንዲው የተባለው ሚለው ነገር ይገርማል። ስለዚህ ሊዩነት በደንብ ነው ያለው ጥቃቅን የሚባል አይደለም አንኳር አንኳር የሚባሉ ስለ ክርስቶስ እኔ ተመሳሳይ የሆነ የትምህርት አቋም ከሌለው ሰው ጋር ነው እንግዲህ በግልጽ ምናቀው ነው የብልጽግና ወንጌል በአገራችን ያመጣ ያለውን ችግር ይሄንን ደግሞ ፓብሊክ አድርገው የራሳቸውን ማህበር ያስተማሩ ያስተጣጡ ደቀ መዝሙር ያደረጉ ያሉ የነበሩ እየቀጠሉ ያሉ ሰዎች ናቸው ውስጥ ያሉትና እንዴት ነው ይሄን የብልጽግና ወንጌል ጥቃቅን ስተት ነው የሚባለው? ጥቃቅን ስተት ቢሆን ነው ወይ የአብያተ ክርስቲያናት ህብረት በ32ኛው መደበኛ ጉባኤያቸው ያወገዙት የስተት ትምህርት ነው ኑፋቄ ነው ያሉት? ኑፋቄ ነው ያሉ ሰዎችም እዛው ኮሚቴው ውስጥ ኮመኖራቸው ነው ደሞ የሚገርመው። ስለዚህ ኑፋቄ ያልከውን ትምህርት ዛሬ ደሞ ጥቃቅን ነው ስትል እንዴት ነው ማይጋጨው? እንዴት ነው ማለት ማንን እየሸወድን ነው? ማንን መመኑ ስቲል በዛ በርግጥ የሚሸወዱ ብዙ ሰዎች አሉ። ሰዎቹ ያንን የትምህርት አንቀጽ መድረክ ላይ ቆሞ ስለነበቡ ወይም ዶክመንት ላይ ስለተጻፈ ብቻ በቃ አንዶነናል ይሄ ነው ምን ተዳደረበት ብለው ያመኑ መሬት ላይ ያለው ነገር ግን አይደለም። ይሄንን ከማን ጋር እየተሻዋወድን ነው የሚለው ነገር ነው። ይሄ ደግሞ መሪዎች ለህዝቡ ትልቅ አደራ ያለባቸው ለመንጋው የሚራሩ እንዲሆኑ ነው። ከላይ እነሱ ያሉትን ነገር ታች ሄዶ መመኑ ላይ የሚያመጣውን ኢፌክት ማየት ያለባቸው ለነሱ ኬር የሚያደርጉ ናቸው ተብሎ ይታሰባል። ግን እንደዛ ይሆን አይመስለኝም። ከላይ ያለው ነገር ሌላ ነው። ሰውን ለሚዲያ ላይ የሚቀርበው ነገር የተጻፈው ነገር ሌላ ነው። ፕራክቲሱ ወይም ውስጥ ያሉ ሰዎች የተለየ ነገር ነውና ጥቃቅን በጭራሽ ለነላንችልም ዋና ዋና የሚባሉ ትምርቶች ላይ ነው ምን ለያየው። ኢቭን እኔ እዚህ ጋር ያለኝ ጥያቄ ምንድነው? እንስማማባቸዋለን ተስማምተን ነው የጀመርነው የተባለባቸው ሰባቱ ወይም ወደ 6 ተቀንሷል መሰለኝ የሚጨርሻ ላይና እነዚህ አማሪ የተባሉት አስተምሮች ላይ ራሳቸው እነት እንስማማለን? የኔ ጥያቄ ነው። ሲተነተን እንስማማለን ላይ ላይውን ሲታይ እንስማማለን? በኢየሱስ ታምናለህ ብትለው ሞርሞኑም አው እንዴት አላምንም ይልሃልኮ። የዮባ ቢትነሱም እኮ በኢየሱስማ እንዴት አላምንም ይልሃል። ስተነተነው እሱ ሚለው ኢየሱስና መጻፍ ቅዱስ ሚለው ኢየሱስ ይገናኛሉ ወይ? እነዚህ ሰባቱ ወይም ስድስቱ አስተምሮች ተተንተነው ውስጥ ድረስ ተገብቶባቸው ነው ወይ ተስማምተናል የተባለው? ከዚህ በፊት ከነበረው እንግዲህ ከሚያስተምሩት ትምህርት በመነሳት ነገረ ክርስቶስ ላይ ያለባቸውን ችግር እናቃለን። ኢቭን ነገረ ቤተክርስቲያን ላይ ነገረ ድነት ላይ በጣም ከፍተኛ ችግር እንዳለባቸው ነው ያየነው። ለምሳሌ ነገረ ድነትን በመንወስድበት ጊዜ ይሄ የብልጽግና ወንጌል ወይም የእምነት ቃል አስተምሮ ስር ያሉ የሚታወቁ መምህራን ከሀገር ውስጥም ከሀገር ውጭም የሚያስተምሩት ነገር የዳን ነው በመንድን ነው የሚለውን ጥያቄ በኢየሱስ ይሏቸዋል። ግን እንዴት ነው? እንዴት ሲባል ኢየሱስ እኮ ወደ ሲኦል ወርዶ በሞተው ሞት በከፈለው መስዋዕትነት ነው የዳን ነው የሚል አስተምሮ አላቸው። ይሄ ማለት መስቀሉ ላይ የተሰራው ስራ ለድነታችን በቂ አይደለም፣ ደሙ ብቻውን የመስቀል ሞቱ ብቻውን ድነታችንን አያረጋግጥም የሚል አስተምሮ ነው። ንፋቄ ነው። ይሄን የሚሉበት ምክንያት ምንድነው ቢባል ሰው መንፈስ ነው ብለው ሲጀምሩ ሰው መንፈስ ከሆነ ደግሞ ሊድን የተገባው መንፈሱ ነው። ስለዚህ ኢየሱስ ክርስቶስ ሲሞት መንፈሱን ማዳን ካለበት መንፈሱ ጭምር መሞት አለበት። ኢየሱስ በስጋ ሞቶ መንፈስ ጋር ይደርስ መንፈስ ሊያድን አይችልም። ስለዚህ ደሙ ብቻውን አይበቃም፣ ሌላ ችግር ይፈታል። ፊዚካል ችግር፣ በሽታ፣ እጦት፣ ችግር የሚባሉትን ነገሮች የመስቀል ሞቱ ይፈታል። ወደ ሲኦል ወርዶ የሞተው ሞት ነው ያዳነን የሚሉ ናቸው። ይሄ ትልቅ ንፋቄ ነው። ይሄን ንፋቄ ነው የሚያስተምሩት አብዛኛዎቹ የእምነት እንቅስቃሴ አስተማሪዎች። ታዲያ በዚህ አይነት ሁኔታ ነገረ ክርስቶስ ላይ ተስማምተናል ማለት እንችላለን? ሰማይ እንኳን ሲዘምር በክርስቶስ ፊት እኔ በጣም ደስ የሚለኝ ክፍል አለ። በራእይ ውስጥ ወደ 15 የሚጠጉ ሰማይ የተዘመሩ መዝሙሮች አሉና እነዚህ መዝሙሮች በበጉ ፊት መላእክቱ 24ቱ ሽማግሌዎች እንሰሶቹ በግንባራቸው ተደፍቶ የሚዘምሯቸው መዝሙሮች ናቸውና ለታረደው በግ ኃይልና ባለጠግነት ጥበብ ክብር ምስጋና በረከት
ይገባዋል ሊቀበል ይገባዋል ለምን ስትል ታርዳሃልና በደምህም ህዝቦችን ከነገድ ከቋንቋ ዋጅተ ለአምላክ መንግስትና ካህናት አደረካቸው ሰማይ እንኳን ኢየሱስን ሲያመሰግን የሚለው በደምህ በመታረድ አየ ነገራችን ያለቀው መስቀል ላይ ነው ኢየሱስም ሲሞት ተፈጸመ ያለው መስቀል ላይ ነው አይ አልጨረስኩም ትንሽ ሲወልድጄ አወራድጄ የመጣው ነገር አለ ስለዚህ ይሄ የክርስቶስን ደም የመስቀል ላይ መስዋዕትነት የሚያራክስ ትምህርት ከዚህ በፊት በዚህ ዙሪያ በጣም ዲቴል ያጠኑ ሰዎች አሉ ወንድማችን ጳውሎስ ፈቃዱ መጥቀስ ይችላል እዚህ ጋር ስቁሉን ማራከስ የተሰቀለውን ማራከስ ነው ይሄ ትምህርት የሚል አንድ አርቲክል አለው ማህበራዊ ሚዲያ ላይ አግኝተን ማንበብ እንችላለን ከዚህ የበለጠ ሄረስ ያለ ወይ ነገር ክርስቶስ ላይ እንዝማማለን ያለው እነዚህ ነገሮች ኮንሲደር አድርገን ነው ወይ አይተን ነው ወይ ዲቴል ይሄንን ተስማምተው ነው ወይ ወደዚህ የገቡት ሌሎች ነገሮችንም ማንሳት ይችላል ለምሳሌ ሰው መንፈስ ነው የሚለውን ትምህርት ትተውታል ነገር ሰው የሚባለው ነገር ላይ እዛ ጋር ካውንስሉ ያቀረበው ወረቀት ላይ የተተነተነው ነገር ኦሪጅናል ትክክለኛ ኤቫንጀሊካል የሚያምኑት ነው እነሱ ግን ያምኑታል እኛ እንግዲህ ያደግነው በሜንላይን ኤቫንጀሊካል ቤተክርስቲያን ውስጥ ስለሆነ ደህንነት እንኳን መጀመሪያ ስንማር ወደ ቤተክርስቲያን ስንመጣ ነገር ሰውን ከየት ነው የምንጀምረው የተባለ እንደሆነ ሰው በአጥያቱ ምክንያት ወድቋል ሞቷል ከእግዚአብሔር ተጣልቷል ተለይቷል እግዚአብሔር የሰው ልጅ በአጥያቱ ምክንያት ከፍርድ በታች ዘግቶበታል ስለዚህ ሰው ምንም ተስፋ የለውም በራሱ ብለ ተስፋ ታጣው ነው የምትጀምረው አይደለ ተስፋ ታሳጣውና ግን አንድ ተስፋ አለ ትለዋለ ለሰው ተስፋ እንደሌለው ተስፋ ቢስ እንደሆነ ካልነገርከው ተስፋን መፈለግ ስለማይችል ተስፋ የለም በራስ ትለዋለ ከዛስ አንድ ተስፋ አለ እሱም ኢየሱስ ይቀበል እነሱ ጋር ስትሄድ ፋውንዴሽን ክላሶቻቸው ላይ ኬት እንደሚጀምሩ ታቃላችሁ ነገር ሰው መንፈስ ነህ ብለውት ነው የሚጀምሩት በእግዚአብሔር ክላስ ነህ ብለውት ነው የሚጀምሩት እንደ እግዚአብሔር በአፉ ቃል ሰማይና ምድርን ሁኑ ያለ እንዳደረገው አንተም ከአፍ ቃል ያወጣ የወደድከውን ነገር መፍጠር ወደ ራስ ማምጣት ትችላል የሚል ኢየሱስ እኮ ያስፈልግህም እንደዚህ ከሆንክ ስትፈጠርም በእግዚአብሔር ክላስ ከሆንክና ይሄን ሁሉ ምታደርከው ነው ኢየሱስ ያስፈልግህ ስለዚህ ጎስቋላውን ኢየሱስ የሚያስፈልገውን ምስኪኑን ሰው አይደለም የሚስሉበት በእግዚአብሔር ክላስ ያለውን ሰው ነው የሚስሉበት ነገር ሰው ከተበላሸብን ደግሞ ነገር ክርስቶሳችንም ይበላሽ እና ይሄንን ሁሉ የስተት ትምህርት ትተው እንግዲህ ተስማምተው ገብተዋል ከተባለ ጥለው ነው የገቡት ጥለው ገብተው እስከሆነ ንስሐ ገብተናል ከዚህ በፊት እንደዚህ ስናስተምር ነበር በዚህ ትምርታችን ያሳተናችሁ ሰዎች ሁሉ ካሁን በኋላ ይሄንን ትምርት አንከተልም ተሳስተን ነበር ዌር ሮንግ ማለት መቻል አለባቸው ግን ይሄን እናድርገዋለሁ ያልተደረገም ይሄ ባልተደረገበት ሁኔታ ተደበስብሶ ተስማምተናል ተብሎ የተገባበት አካሄድ በጣም አደገኛ ነው ስላልተስማማን ማለት ነው እሱ ብቻ አይደለም እኔ ወንጌላውያን ወንጌላውያን ያስባላቸው መሰረታዊ ነገር ምንድነው የተባለ እንደሆነ ለወንጌል የሚሰጡት ኢንፋሲስ ነው ወንጌላውያን የሚለው ቃል ራሱ ኤቫንጌሊዮን ከሚለው የግሪክ ቃል ነው የመጣው ወንጌል ለአማርኛችን ማለት ነው ትርጓሜው ጉድ ኒውስ ማለት ነው የምን ጉድ ኒውስ ነው የተባለ እንደሆነ እግዚአብሔር ለሰው ልጆች ያዘጋጀውን የዘላለማዊ ድነት ሊፈጽም በስጋ ከዳዊት ዘር ስለተገለጠ ስለ ልጁ ስለ ኢየሱስ ክርስቶስ ወንጌል ስለ ልጁ ነው ሁልጊዜ ወንጌል ሲነገር ማዕከሉ ላይ ኢየሱስ አለ ወንጌላውያን የሚታወቁት ምንም ሌላ ነገር ማዕከላቸው የለም የሚናገሩት ኢየሱስ ነው እምነቱ ማዕከል ላይ ያለው ኢየሱስ ነው የሚነገረው ስለዚህ የኛ ጉድ ኒውስ ኢየሱስ ያድናል ኢየሱስ ከዘላለም ጥፋት ሊያድን ሞቶልሃል የሚለው ነው ስማቸውንም ራሱ ያገኙት ከዚህ በመነሳት ነው አሁን በዚህ ካውንስል ውስጥ ተስማምተው ገቡ በሰባቱ አስተምሮች የተባሉት ሰዎች በመሰረታዊ በወንጌል ጉዳይ እንስማማለን ወይ እነሱ የሚነግሩን ወንጌል የነሱ ጉድ ኒውስ ምንድነው ጉድ ኒውሳቸው ምንድነው ቸርቾቻቸው ስንሄድ ትበለጥጋለ የነሱ ጉድ ኒውስ ይሄ ነው አትደህይም በእግዚአብሔር ክላስ ነህ ቃል አውጥተህ የፈለከውን ማምጣት ትችላለህ ሰማይን ማዘዝ ትችላለህ ነው የሚሉት ኢየሱስን ስም ሊጠሩት ይችላሉ የሚጠሩት ኢየሱስ ምን አይነት ኢየሱስ ነው የተባለ እንደሆነ የኛን ዊሽና ፍላጎት ሊያገለግል ቆሞ ምን ላገልግል ምን ልስጥ የሚል የምናገለግለው ሳይሆን የሚያገለግለን ኢየሱስ ነው የሚስሉብን ስለዚህ ጉድ ኒውሳቸው ይሄ ሆኖ ሳለ በመሰረታዊ በወንጌል ኮንቴንት እንኳን አድገናል በዚህ አይነት ሁኔታ ተስማምተው ወደ ካውንስሉ ገቡ የሚባለው ነገር እንዴት ሊሆን ይችላል አልተስማሙም በሰባቱም ነው ማለት ሲተነተን አልተስማሙም የሚል እምነት ነው ያለኝና በጣም መታየት አለበት ሳሚ ብትጨምረው ነገር ያልካቸው ነጥቦች በጣም ሲሪየስ ናቸው አሴ አይደለም አሁን በዚህ ጉዳይ ላይ መግባባት ይቀርና ለወደፊትም መግባባት አይችልም ነው
በእነኚህ ሰባት አንቀጾች ላይ ማለት ነው። ክርስቶስ ላይ ተለያይተን ክርስትና ላይ ህብረትን አንሰራ። ይሄ ሊታወቅ ይገባል። ሌላው ደግሞ ያስተምሩ ልዩነት የለንም ያለው ትንሽ ልዩነት ነው የሚለው በመካተ እምነት ላይ አቅመተ እምነት ላይ ሲታገሉ የነበሩ ገንዘባቸውን አቅማቸውን እድሚያቸውን የሰው ሰዎችን መስዋዕትነት ማንኳሰስም እውነት ለመናገር እንደው እኔ ልቤ አምኗቸው በዚህ ጉዳይ ላይ መንገድ ያሳዩናል ያልኳቸው አንዳንድ ሰዎች ይሄንን እንኳን ታሳቢ ሳይያደርጉ ልዩነታችን ትንሽ ነው በሚል ቃል የመደፍጠጡ አካሄድ እውነት አሳስቦኛል። በሁለተኛ ደረጃ በዚህ ትውልድ ውስጥ እንዳለ ሰው ግራ አጋቡን ነው። በጣም ግራ አጋባችሁን። ምናልባት ይሄን ቪዲዮ የሚመለከቱ ከሆነ ግራ ያጋባችሁን ነው። የደበደባችሁት የመጣችሁትን አስተምህሮ የለም የለም እኮ ያን ያህል መሬት የረገጠ ልዩነት የለንም ስትሉን እናንተን አምኖ እንደተከተለ ትውልድ ግራጫ ዞን ውስጥ ነው የከተታችሁን። ያስተምሮ ጉዳይ ደግሞ ግሬ ዞን የለውም። ወይ ነጭ ነው ወይ ጥቁር ነው፣ አታሳንሰውም ነው። ይህንንም ነገር ለትውልድ ኃላፊነት እንደሚሰማው ሰው መለስ ብለው ቢያዩ ተገቢ ነው። ካልሆነ የሚጠፋው ትውልድ ብዙ ነው። አስተምሮ ላይ ደግሞ ትውልድ ማጥፋት መንፈሳዊ መመረዝ ነው የሚያመጣው እና በጣም ሲሪየስ ነው ለማለት ነው። አዎ ሳሚ እንዳላችሁት ጥቃቅን ችግሮችን አይደለም ዲል እያደረግን ያለ ነው ብለናል። እና ዶክትሪኖቻችን ቅድም አሴ አንስታቸዋል ዋና ዋና የሚባሉትን እግዚአብሔር ላይስ የመለኮትነት ባህሪውን የሚገድፍ አይነት አመለካከት አስተምሮ ያላቸው ናቸው። ያ ምንድነው? እግዚአብሔር የፈቀደውን ነገር እዚህ ምድር ላይ ማድረግ አይችልም እኛ ካልፈቀድንለት። እግዚአብሔር የወደደውን የሚያደርግ ሳይሆን እግዚአብሔር ኃይል አለው፣ እኛ ደግሞ ፈቃድ ሰጪዎች ነን። እኛ የሆነ ነገር አድርግ ስንለው እሱ ያደርጋል እንጂ ያለኛ ፈቃድ እግዚአብሔር የሆነ ነገር አያደርግም ወደሚል በጣም እግዚአብሔርን ወደሚዳፈር አስተምህሮ ነው የሄዱት እነዚህ ሰዎች። እንግዲህ በእግዚአብሔር ከእግዚአብሔር ጋር ዲኤንኤ ሁላ ሼር እናደርጋለን እስከ ማለት የደረሱ ሰዎች እግዚአብሔርን ይህን ያክል ቢዳፈሩት ብዙ አይገርምም። በእርግጥ ከመለኮትነት ባህሪው ሉዓላዊነቱን ያወረደ አስተምህሮ ነው። ይህንን በግልጽ እንደዚህ ብሎ ላይሉን ይችላሉ። አሁን እኮ ሲያስተምሩ እንደዚህ ብሎ አይደለም እኔ አላልኩም ይላሉ፣ ግን በተግባሮቻቸው እግዚአብሔር የእኛን ቃል የሚፈጽም የሆነ ኃይል ከሆነ እግዚአብሔር የራሱ እንደወደደ እንደፈቀደው ይሰራል የሚለውን የመጽሐፍ ቅዱሱን ቃል ትተው እኔ እንደወደድኩት እግዚአብሔር መጥቶ ይሰራል ካልን የእግዚአብሔርን ባህሪ እያሳነስ ነው ነው ማለት ነው። ስለዚህ እግዚአብሔራቸውም ይለያያል ነው ማለት። ዲፍረንሶቻችንን በደንብ ነው ማውራት ያለብን። ሰው በጣም የተሸወደው ከላይ ከላይ የሚታየው ስላለ ነው። ይሄ የደረጀ ስነ መለኮት ነው። እንዲሁ በአጋጣሚ መጥቶ ሰዎች መድረክ ላይ የሚሳሳቱት አይደለም። ትምህርት ተዘጋጅቶለት ካሪኩለም ወጥቶለት ሰዎች የሚሰለጥኑበት አስተምህሮ ነው። እንዲሁ ቀላል ተራ ነገር እንዳይሉ በዚህ ነገር ላይ የተጠኑ ብዙ ጽሑፎችም አሉ። እነሱም ሲያስተምሩ ያሉትን ብዙ ምካተ እምነት ላይ የሚሰሩ ሰዎች ያጋለጡበት ሁኔታ አለና እግዚአብሔራቸውም ይለያያል ማለት ነው። ሌላው በአስተምህሮ ላይ ብቻ የሚበቃ ነገር አይደለም። አስተምህሮ ክርስቲያናዊ ልምምዳችንንም ህይወታችንን መጥቶ አፌክት የሚያደርግ ነገር ስለሆነ ነው እንግዲህ አስተምህሮ ላይ ሙጭጭ የምንለው። አንደኛ እግዚአብሔርን በእግዚአብሔር ቃል መሰረት የወጡ ወይም ትክክለኛ የተቀመጡ አስተምህሮችን መከተል ትክክለኛውን እግዚአብሔርን ትክክለኛውን ክርስቶስን አውቀን እግዚአብሔር ያሰበልንን ህይወት እንድንኖር ያደርገናል። ካላደረግን ደግሞ የስተት አስተምህሮች ምንድን ነው የሚያደርጉት? በባህሪዎቻችን ላይ ይገለጣሉ። ኮንስታንት የሆነ የስነ ምግባር ችግር ውስጥ ይጥሉናል። ይህን ደግሞ አይተናል። እኛ በእኛ እድሜ ራሱ እዚህ ምድር ላይ አይተናል። ያ ማለት ይሄ ሰው ሁሉም ሰው ይሳሳታል፣ ኃጢአት ዴይሊ እንሰራለን እንደዛ አይነት እያልኳቸው አይደለሁም። ኮንስታንት የሆነ ባህሪ ችግር ያመጣል አስተምህሯችን ሲበላሽ። ለዛ ነው ይሄ ሙጭጭ እንድንልበት ያደረገንና ስለዚህ ጥቃቅን አይደለም የሚለውን በደንብ አሁንም አፊርም የሚያደርግ ነገር እያወራን ነው። ፍጼ ግን አሁን ስታነሳ በአስተምሮ ጉዳይ ላይ ባሉ ልዩነቶች ላይ ብቻ
አተኩረን እዚ ላይ የሚያተኩሩት ዙሪያ ብቻ ዞረን እንጂ ምንም አይነት የኔ የሚባል የተጨበጠ አስተምሮ የሌላቸው ግን ከፍተኛ የሆነ የምግባር ችግር ያለባቸው እዚ ካውንስል ውስጥ አልገቡም ወይ? ለምሳሌ ዘ ሶኮልድ እዚ ነቢያት የሚባሉት በኢንዲፔንደንት ቸርቾች ስም ገብቷል ነቢያቱ ሐዋርያቱ አንድ ላይ ነው የገቡትና ተዚህ ሰዎች እኮ ከሆኑ ጊዜያት በፊት ከጥቂት አመታት በፊት ጠንቋዮች ናቸው ዊችክራፍት ስፒሪት ነው የሚጠቀምባቸው ብለን ያወገዝናቸው በይፋ ባናወግዝም በዚህ ደረጃ ስንልና سنናስተምር የነበርንባቸው ሰዎች ናቸው ከፍተኛ የሆነ የምግባር ዝንፈት በነሱ ዘንድ ይታያል ይሄ ነው የሚባል የተጨበጠ የዶክትሪን ነገር ባይኖራቸውምና እነዚህ እንደው ከሰባት ውስጥ አንዱን እንኳን እንጥቀስብን ሶላ ስክሪፕቹራን ያምናሉ ሶላ ስክሪፕቹራ ተብሎ የተጠቀሰው አንደኛው አምድ የተባለው እዚህ ወንጌላውያን መጽሐፍ ቅዱስ ላይ ያለው አመለካከት ነው ምንድነው የሚለው መጽሐፍ ቅዱስ የአስተምሯችንም የምግባራችንም መሰረትና ከፍተኛው ባለስልጣን ነው የሚለው እነዚህ ነቢያት ስንት ጊዜ ነው መጽሐፍ ቅዱስ ይዘው ሲወጡ መድረክ ላይ ያየናቸው አንዳንዶቹ እንደውም ቆመው ከጥቁሩ መጽሐፍ ልስፈካቹ እስከ ቀጥታ የወረደ ነገር ልንገራቹ ብለው ፕሮፋይልህን አንብቦም ይቀመጡ ናቸው መጽሐፍ ቅዱስ ይዘው እንኳን አይወጡ እና አንድ ሰርመን ላይ አንድ መታገለግልበት ፑልፒት ላይ መጽሐፍ ቅዱስ ይዘ ሳትወጣ ይዘውተም ከመጽሐፍ ቅዱስ ምንም ሳታወራ እንዴው ዝም ብለ የተለያዩ ነገሮችን ስታወራና ስትል 40 50 1 ሰዓት 2 ሰዓት ቆይተ ምትወርድ ከሆነ በመጽሐፍ ቅዱስ የበላይ ባለ ስልጣንነት ታምናለህ የማትሰብከውን መጻሕፍ ባለ ስልጣንነት ታምናለህ ወይ? አመነው ነው የገቡት ለማለት በጣም ነው የሚከብደው እነዛኞቹ አስተምሮ ዙሪያ ስላሉት ብቻ ተኮረድ ብዬ ነውና ይሄ በጣም ክሪቲካሊ የሚታይ ነው ተስማምተው አይደለም የሚገቡት የሚለውን የሚያጠናክርልን ነው ተስማምተው ቢሆን በንስሐ ተመልሰናል ይሄን ተሳስተን ነበር እዚህ አስተምሮ ላይ ችግር አለ ቀድም እንዳልነው ማለት ይገባቸው ነበር መስማማታቸውን የምናቀው በዛ ስለሆነኛ ግን ይሃሎነ እሺ ቀጣይ ጉዳይ እናንሳ